በዛሬው ቪዲዮአችን እንዴት አርግተን ያለ ምንም ስልክ ቁጥር ወይም ያለ ምንም ሲም ካርድ እንዴት አርገን ብዙ ኢሜል ወይም የGoogl አካውንት እንዴት ክሬት እንደምናደርግ እንዴት መፍጠር እንደምንችል ቀለል ባለ መልኩ አሳያችኋለሁ። ቪዲዮውን እስከ መጨረሻው መከታተል እንዳትረሱ። ምንም ስልክ ቁጥር ሳይጠይቀን የፈለግነው ያክል በቀን ውስጥ እስከፈለግነው ያክል የGoogl አካውንት ወይም ኢሜል እንዴት መፍጠር እንደምንችል በዛሬው ቪዲዮ የምናይ ይሆናል። ከዛ በፈለግነው ሳፎርሳፕስ የምንጠቀም ከሆነ በፈለግነው መጠቀም እንችላለን እና ቪዲዮውን እስከ መጨረሻው መከታተል እንዳትረሱ። አሁን ወደ ቪዲዮ። ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን ናችሁ? እኔ ጋር ፈጣሪ ይመስገን ሁሉ ፒስ ሁሉ ሰላም ነው። እሺ በዛሬው ቪዲዮአችን እንዴት አርግተን ብዙ ኢሜል ወይም ገደብ የሌለውን ኢሜል ያለ ሲም ካርድ ወይም ያለ ስልክ ቁጥር እንዴት ክሬት እንደምናደርግ አሳያችኋለሁ። 20 ሊሆን ይችላል 30 100 ሊሆን ይችላል ብቻ እናንተ የፈለጋችሁትን ያክል ኢሜል እንዴት መፍጠር እንደምትችሉ አሳያችኋለሁ። በጣም ቀላል ነው። በጣም ሲምፕሊ በሆነ መንገድ ነው ማሳያችሁ። ከዛ በፊት ለዩቲዩብ ቻናሌ አዲስ ከሆኑና ገና ወደ ዩቲዩብ ቻናል የሚመጡ ከሆነ ዩቲዩብ ሰርች ቦታ ላይ በመግባት GPHD ብላችሁ ሰርች ስታደርጉ የኔ ቻናል አንደኛ ላይ ይመጣላችኋል ማለት ነው። እሱን ቻናል የኔን ሰብስክራይብ አድርጉ። ስክሪን ላይ የምትመለከቱት ቻናል የኔ ነውና ይሄን ቻናል ሰብስክራይብ በማድረግ የደወል ምልክቱን በመንካት ቤተሰብ እንድትሆኑ በትህትና ጋብዛችኋለሁ ማለት ነው። ይሄኛው የምትመለከቱት ቻናል የኔ ቻናል ነውና ገብታችሁ እንድትጠቀሙ በትህትና ጠይቃለሁኝ። እና እዚህ ላይም ብዙ ቪዲዮ ለቅቄያለሁ ስለ ኮፒራይት ምናምን በቃ ስለ ካይን ማስተር አጠቃቀም፣ ስለ ሰብስክራይብ አደባበቅ፣ ስለ ቴሌግራም ቦቶች ብዙ የሰራሁት ቪዲዮ ስላለ ገብታችሁ ብትጠቀሙ አሪፍ ነኝ ባይ ነኝ። እሺ ወደ ዛሬው መረጃ ስንገባ መጀመሪያ ላይ እንዴት እንደምንፈጥር አሳያችኋለሁ። ይሄን በጣም ቀላል የሆነ ነገር ነው። ለዚህ ምንም አይነት አፕሊኬሽን ማውረድ አይጠበቅብንም ማለት ነው። ስለዚህ ከፎን ጋር የሚመጣ ወይም ቀፎ ጋር የሚመጣ ጂሜል የሚባል አፕሊኬሽን ሁላችንም ስልክ ላይ ይኖራል ብዬ አስባለሁ። ይኖራል እንደውም እርግጠኛ ነኝ። ይሄኛው አፕሊኬሽን ማለት ነው። ይሄኛው ጂሜል የሚባለው ይሄኛው አፕሊኬሽን ነው። ይሄኛውን አፕሊኬሽን እንዴት እንደምንጠቀም ሁሉንም ላሳያችሁ። ይሄን አፕሊኬሽን እንዴት እንደምንጠቀም አሁን እናያለን። አፕሊኬሽኑ እንደምትመለከቱት ይሄኛው አፕሊኬሽን ነው። እሺ አሁን ወደ ውስጥ እንገባለን። አፕሊኬሽኑ ነክተን ስንገባ ይከፍትልናል። ሶሪ እዚህ ላይ ኢሜል መረጃዎች እንዳይታይ ሲል ነው የምደብቀው እና ምንም ችግር የለውም። እናንተ ጋር ቀጥታ ይከፍትላችኋል። እዛ እንደዚህ ጂሜል ይከፍትልናል ማለት ነው። እሺ ሰርች ያደርግ ይሄው ጂሜል ሲከፍት በዚህ መልኩ የጂሜል መረጃዎችን አጠቃላይ ይሄኛው ኤክስቢኤል ወጣ። ከዛ እዚህ ላይ እንደምትመለከቱት ሁሉንም አንድ ላይ አምጥቶልኛል ስለ ጂሜል ላይ የተላከ መረጃዎችን። አሁን ምን እናደርጋለን? እዚህ ላይ ፕሮፋይል ምልክት እዚህ ላይ እሺ እሷን ከነካም በኋላ ወደ ታች ይሄኛውን ጂሜላችን ሳብ እናደርጋለን። እኔ ላይ አሁን ብዙ ስላለ ነው። ስለዚህ እናንተ ጋር እቺኛውን ጽሁፍ ነው የምትፈልጉት። እቺኛውን አድ አናዘር አካውንት ሚለውን ክሬት ለማድረግ እሷን እንነካታለን ማለት ነው። እሷን ስነካ ወዴት ይወስደናል? እንደዚህ መልኩ ያመጣልናል። ከዛ የGoogl ነው የYou ነው የኤክስቼንጀር እንደ የአዘርስ የሌሎችን ነው ይላል። ስለዚህ እኛ የGoogl ስለፈለግን እቺኛዋን የGoogl የምትለውን እንነካታለን ማለት ነው። እሺ የGoogl የሚለውን ስነካ እንደዚህ ቼክ ያደርግናል። ቼኪንግ ኢንፎርሜሽን እያለ ነው። ስለዚህ ቬሪፋይ ፊንገርፕሪንት ፎር ማች ዲያግራም ይላል። እዚህ ላይ ምንድነው የራሳችሁ መሆኑን ለማወቅ ወይም በስልካችሁ አሻራ መክፈት ወይም ፓተርኑን በማስገባት ይላል። እኔ ፓተርኔን ማስገባት እችላለሁ። ስለዚህ በአሻራ ላድርግ። እሺ በአሻራዬ ነክቼ ራይት ያደርግልኝ። እዚህ ላይ እንደምትመለከቱት ራይት ያደርግልናል በትክክል ስናገኝ። ከዛ ራይት ካደረገ በኋላ ቼኪንግ ኢንፎርሜሽን ይላል። አሁንም ቼክ ያደርግልን ነው እኛ መሆናችንን መረጃዎችን አጠቃላይ ቼክ ያደርግልን ይገኛል። ስለዚህ ትንሽ ሰዓት ሊያስጠብቀን ይችላል። እዚህ ላይ ምንም መዘናጋት የለብንም። ትንሽ መጠበቅ ግድ ይላል ማለት ነው። እና አዲስ ከሆኑ ላይክ እያደረጋችሁ ቪዲዮውን ላይክ እያደረጋችሁ እና ሐሳባችሁንም ኮሜንት እያስቀመጣችሁ እስኪመጣ ማለት ነው። እና በጣም ቀላል በሆነ መንገድ ነው መሰራላችሁ። ኦኬ ይሄው በዚህ እንደዚህ ይከፍትልናል ማለት ነው። እዚህ ላይ ምን ይላል? ሳይን ኢን ይላል። እዚህ ላይ እንደምትመለከቱት ሳይን ኢን ይላል። እታች ደግሞ ፎርጌት ኢሜል ይላል። ፓስወርዳችን ጠፍቶ ከሆነ በዚህ እኛን በመንካት ነው ፎርጌት የምናደርገው። የዩቲዩብ ቻናላችን ኢሜል ፓስወርድ ቢጠፋም በዚህ ነው ፎርጌት የምናደርገው። አሁን እኛ የምንፈልገው አዲስ ስለፈለግን ክሬት ኒው አካውንት የምትለው
እቺኛዋ ክሬት አካውንት የምትለውን እሷን እነካታለን። እሷን ስነካ አዲስ ስለዚህ ቱ ማናጅ ማይ ቢዝነስ ፎር ሴልፍ ይላል። ስለዚህ ሁለቱንም መንካት ትችላላችሁ። እኔ አሁን እቺኛዋን የመጀመሪያውን ልንካ ፎር ማይ ሰልፍ የሚለው እሷን ነካታለሁ ማለት ነው። እሷን ስነካ እንደምታዩት ሰርች ያደርገልኝ ነው። እዚህ ላይ ክሬት ጎግል አካውንት ይላል። ኢንተር ዩር ኔም ይላል። ስለዚህ እዚህ ላይ የሚጻፈው የመጀመሪያ ስማችን ሲሆን እዚህ ላይ ደግሞ ላስት ኔም የፋዘር ሊሆን ይችላል ወይም ቅጥያ ሊሆን ይችላል። ስለዚህ ብዙ ስም መጻፍ የፈለጋችሁ ነገር ትችላላችሁ። እኔ ለምሳሌ በራሴ ስም ልክፈት። የመጀመሪያውን ነክቼ የራሴን ስም ላስገባ። እሺ እዚህ ላይ ጁፒ ያልኩትኝ ጁፒ ልበልና ነከስቱ ቀጣዩ ጋር ሁለተኛው ጋር እዚህ ላይ ላስት ኔም የሚለው ላይ ሶሪ ይሄኛው ላስት ኔም የሚለው ላይ ቀጣዩን እሞላለሁ ማለት ነው። ጂፒ ለምሳሌ ብዬ ለምሳሌ ዝም ብዬ ጁል በልና ልልተው ከዛ ቀለል እንዲል ማለት ነው። ከዛ ይሄኛውን ኔክስት ሶሪ ከዛ ጁፒ ልበልና ቀጣዩ ለምሳሌ አር ላስቀምጥ ይሁን። ከዛ እቺኛዋን ከጨረስን በኋላ ነከስት የምትለው እቺኛዋን ነከስት የምትለውን እዚህ ላይ የዩቲዩብ ቻናላችሁን ፈልጋችሁ ከሆነ የመጀመሪያውን ስም እዚህ ላይ ትጽፋላችሁ። ቀጣይ ላይ ደግሞ አሁን ለምሳሌ እኔ ጁፒ ኤችዲ ነው ጁፒ ብዬ እዚህ ኤችዲ ቢል ቀጣይ ያመጣልኛል ማለት ነው። ስለዚህ ደብል እንዳይሆን ብዬ ነው እዚህ የምጻፉን እርግጠኛ መሆን አለባችሁ። ከዛ ነከስት የምትለው እቺኛዋን ነካታለን። ይሄው እሷን ስነካ ምን ያደርጋል? ሰርች ያደርገን አሁን ፕሮሰስ እያደረገልን ነው ማለት ነው። ከዛ እዚህ ላይ እንመጣለን። ከዛ መንዝ ይላል ወራት እዚህ ዳይ ቀን ይርስ ዓመተ ምህረት ነው አመት ነው። ስለዚህ ይሄ ጀንደር የሚለው ጾታ ነው። ስለዚህ ሁሉንም እንሙላ። እዚህ መንዝ የሚለው ሲነካ ምንድነው ወር ነው? የኔ አሁን አፕሪል ነው ሚያዝያ ነው። የኔ ሚያዝያ ስለሆነ እዚህ ላይ አፕሪል የሚለው እነካለሁ። እሺ አፕሪል እነካለሁ። ከዛ ዳይ ይላል የኔ አፕሪል 13 ነው 13 እላለሁ። ሚያዝያ 13 ነው። ከዛ ይር እዚህ ላይ ዝም ብላችሁ ሙሉ 1996 ልበል ዝም ብዬ። እሺ ከዛ ጀንደር ይላል ጾታ ላይ ጀንደር የሚለውን በመንካት እኔ ወንድ ስለሆንኩ ሜል ይላሉ። ከዛ ነከስት እንላለን ማለት ነው። ነከስት ስንል እንደዚህ ያመጣል። ይሄው እዚህ ላይ ኢሜል ያስመርጠናል። በየትኛው በዚህ ይሁን ወይስ በዚህ ይሁን ሌላ ትፈጥራለህ እያለ ነው። ስለዚህ እኔ ቀለል የሚለውን መፍጠር ከፈለኩ እችላለሁ። እኔ ግን የአንደኛው ይሁን ብዬ እሱን ሴቭ አደርጋለሁ። ይሄኛው እንዳይረሳ ስክሪንሾት ልውሰድ። እሺ እንደዚህ አድርገን ከዛ ከጨረስን ራይት ካደረግን በኋላ ነከስት እንላለን። ይሄው ነከስት ስል ወዴት ይወስደኛል? ኢሜይሉ አለቀ ወይስ አላለቀ የሚለውን ይሄው አዲስ ፓስወርድ አስገባ ያለ ነው። ስለዚህ ፓስወርድ የፈለጋችሁትን ማስገባት ትችላላችሁ። ግን ካፒታል ስሞል እና ነምበር ፓንች መሆን ወይም መቀላቀል አለበት። ስለዚህ ሚክስ መሆን አለበት። ካፒታል ሌተር ስሞል እና ፊደል ቁጥር ወይም እሱ መግባት አለበት። እሺ እኔ አሁን የራሴን ላስገባ ይቅርታ ስለደበኩትኝ። ከዛ እሺ የምፈልገውን ላስገባ። የመጀመሪያው ካፒታል አድርግና ይሄው እንደምትመለከቱኝ የራሴን አስገብቼ ጨርሻለሁ። ከዛ ከጨረስኩ በኋላ ለማየት ከፈለጋችሁ እቺኛውን በመንካት ሻው አድርጋችሁ ማየት ትችላላችሁ። ከዛ ነከስት የሚለውን እነካታለን። ነከስት እንላለን። ነከስት የሚለውን ስነካ ወዴት ይወስደናል? እሺ አሁን ላሳያችሁ ወዴት እንደሚወስድ አጠር ባለ መንገድ ላሳያችሁ። ይሄው እዚህ ላይ ምን ይላል? እኔ አሁን ኢትዮጵያ ውስጥ ስላለው ኢትዮጵያ የሚል አመጣ። ይሄ ቬሪፋይ ለማድረግ ነው። ስለዚህ እዚህ አድ ዩር ሞባይል ነምበር ይላል። ስልክ ቁጥርን አስገባ ይላል። እኛ ግን ያሰብነው ያለ ስልክ ቁጥር ነበር ለመክፈት እንትን ያለው። ስለዚህ ያለ ስልክ ቁጥር እንዴት እንደምንከፍት ላሳያችሁ። እታች ስትመለከቱ እዚች ላይ ስኪፕ ይላል ለማለት ነው። ስኪፕ የምትለው እሷን እነካታለን። እሷን ስነካ ፕሮሰስ ያደርግልናል። እኛ ስኪፕ ብለን እናልፈዋለን። ስልክ ቁጥር አንፈልገውም። ስለዚህ እንደምትመለከቱት ይሄው ጂፒአር ብሎ ከፍቶልኛል ማለት ነው። ከዛ ምንድነው ስለከፈተልኝ ነከስት እለዋለሁ። ይሄን ከፍቶልኛል ኢሜይሉ። ስለዚህ ነከስት የምትለውን እነካታለሁ ማለት ነው።
ነገስት የሚለው ሲነካ እንደዚህ ፕራይቬሲ እንደ ተርም ነው ህግና ደንቦች እንደማለት ነው። ስለዚህ ማንበብ ትችላላችሁ። እኔ አላነብም ኦሬዲ። ከዛ ወደ ታች ሸርተት አድርገን ስንሄድ አይ አግሪ ይላል። ይሄ ህግና ደንቡን እስማማለሁ የሚል ነው። ስለዚህ አይ አግሪ የምትለውን እቺኛውን እነካታለን ማለት ነው። እቺኛውን አይ አግሪ የምትለውን እነካታለን። እሷን ስነካ ሰርች ያደርጋል። ይኸው እንደምትመለከቱት መስማማት አልመስማማታችን ቼክ እያደረገ ነው፣ ፕሮሰስ እያደረገ ነው። ስለዚህ ይከፍትልናል አይከፍትልንም የሚለው አሁን አይተን ጨርሰናል። ስለዚህ ኢሜይሉ ከፍተናል ማለት ነው። በዚህ መንገድ እየደጋገማችሁ እንደገና በመሄድ እንደዚህ እያደረጋችሁ አንሊሚት ገደብ የሌለው መክፈት ትችላላችሁ። አንዳንዴ ብዙ ስትሞክሩ ማስት ወይ ግድ ስልክ ቁጥር መጠቀም አለባችሁ ይላል። በዛኔ ምን ታደርጋላችሁ? ወይ አንድ ቀን ቆይታችሁ እንደገና መክፈት ትችላላችሁ ማለት ነው ቤተሰቦች። ስለዚህ እንደዚህ እያደረጋችሁ ገደብ የሌለውን ኢሜይል አካውንት መክፈት ትችላላችሁ። በጣም ቀለል ባለ መንገድ ነው ያሳየኋችሁ። ያልገባችሁ ካለ ኮሜንት አድርጉ። ማንኛውም ሀሳብ አስቀምጡ። በቀጣይ ስለምን እንዲሰራላችሁ ትፈልጋላችሁ ኮሜንት አድርጉልን። እንወዳችኋለን። በቀጣይ ቪዲዮ እንገናኝ።